ጋሻን ዩቲዩብ ሰላም እንዴት ናችሁ? ሁላችሁም በእያላችሁ በሰላም ይድረሳችሁ። በዛሬ ቪዲዮ የ12ኛ ክፍል ውጤት ላይ ፎከስ ያደረጉ ቪዲዮዎች ወይም ደግሞ በ12ኛ ክፍል ዙሪያ የተሰሩ ቪዲዮዎችን ነው ይዤላችሁ የቀረብ። መቼም ይሄ የፈተና አሰጣጥ ስታይሉ ከተቀየረ በኋላ በጣም ብዙ ሰርፕራይዞች ናቸው የመጡ ያሉት ወይም እየደረሱን ያሉት። ስለዚህ እስኪ እነዚህ ቪዲዮዎች እንግዲህ አንዳንዶቹ ኦልሞስት ከዛ ቁም ነገር የምንወስድባቸውና ለነገ ምን ማድረግ አለብን ብለን ራሳችንን እንድናይ ተማሪዎችም ቢሆን ወላጅም ጨምሮ መምህራንም እንዲሁ ማለት ነው። ስለዚህ እነዚህን ቪዲዮ ቀንጨብጨብ አድርጌ ለእናንተ አደርሳለሁ። ከዛ በፊት ግን ቀጥታ ወደ ቪዲዮ ከመግባቴ በፊት ግን ዘንድሮኔም ወይም ደግሞ በ2015 ክረምት ላይ 12 ፈተና ለመፈተን እኔም ሄጄ ነበር ወደ ዩኒቨርሲቲዎች ማለት ነው። ስለዚህ በሄድኩበት ዩኒቨርሲቲ ልክ ፈተና ስፈትን የገጠመኝን ሪል የሆነ ነገር ልንገራችሁ። አንዳንዴ በጣም የሚያሳዝነው ተማሪዎች 12 ዓመት ማለት ቀላል አይደለም፣ እንደው የኬጅን ትቼ ማለት ነው። ስለዚህ 12 ዓመት ሙሉ ሜቢ ከቤት ትምህርት ቤት ከትምህርት ቤት ወደ ቤት ብዙ የተመላለስንባቸው እና ብዙ መስዋዕት የከፈላችሁባቸው ጊዜያቶች ይኖራሉ እና ነገሮችን ወደ መጨረሻው አካባቢ ስንደርስ እንደው ኬርለስሊ ባናያቸው፣ ኦፍኮርስ በጣም ተዘጋጅተው ለፍተው ምን ብለው የቻሉትን ያክል ሞክረው ኦፍኮርስ የተሳካላቸዋሉ። ሜቢ የቻሉትንም ያክል ደግሞ ሞክረው ደግሞ በተወሰነ ሁኔታ ዝቅ ያለባቸዋሉ። ኦፍኮርስ በሪሚዲያል ራሳቸውን እንደገና አፕዴት አድርገው መሄድ የሚችሉ ናቸው። ምንም ችግር የለውም። ግን የገጠመኝ ነገር ምንድን ነው? ለምሳሌ ይሄ እንደምታዩት አንሰር ሺት ነው። ስለዚህ ተፈታኞች መጀመሪያ ወንበራቸውን ይዘው ከተቀመጡ በኋላ መጀመሪያ የምንሰጠው ይሄ ነው እና ይሄ የአንሰር ሺት ወይም የመልስ መስጫ ወረቀት 160 ድረስ ነው ያለው ቁጥሩ። ስለዚህ እዚህ ጋር እንደምታዩት 160 ነው። ነገር ግን ከእንግሊዘኛ ትምህርት ውጪ እንግሊዘኛ 120 ጥያቄ አለው። ሌላው ግን አብዛኛውን 100 ነው። እንደ ፊዚክስ፣ ማትስ እና ኬሚስትሪ ደግሞ ከመቶ የሚያነሱ ናቸው ማለት ነው። እና ጂኦግራፊ ስንፈትን ምንድን ነው የገጠመን? ልጁ ልክ ከአንድ ጀምሮ እንግዲህ ጥያቄው የሚያልቀው 100 ነው፣ የጥያቄ ቁጥር 100 ነው። ልጁ ምንድን ነው ያደረገው? ከአንድ ጀምሮ እስከ 160 ድረስ አጠቆረ ማለት ነው። አንዳንዴ የጥያቄውን ብዛትና የአንሰር ሽቱን እንኳን ለማየት ግድ የሌለው አይነት ማለት ነው። በጣም ከሚያሳዝነው ነገር አንዱ እሱ ነው። ሁለተኛ ደግሞ ምን አይነት መልስ ነው የሚሰሩት? ልክ ከአንድ እስከ ለምሳሌ 100 ከሆነ ጥያቄው ከአንድ እስከ 100 ኤ ብቻ ብሎ የሞላ ልጅ አጋጥሞኝ በፈተናው ጊዜ። ይሄ ማለት ምን ማለት መሰላችሁ? አንድ ሰው ዝም ብለን አምጥተን እንኳን ቢፈተን ኤ ወይ የሆነ ነገርማ ብሎ መሄድ እኮ አይጠፋውም። ግን ውስጡን እያንዳንዱን ነገር ለማየት እድል ቢኖረው ጊዜ ቢኖረው ውስጡን ቢያሳምን ኖሮ ቢያንስ ብዙ የሚያውቃቸው ጥያቄዎች እኮ ሊኖሩ ይችላሉ፣ እነዛን ይመልሳል። ነገር ግን በቃ ቀጥታ ማለት ነው። አንዳንዶቹ ደግሞ ዚግዛግ ምናምን የሚባለው በቃ እሱ ኮመን ሆኖ፣ ከዚህ በተጨማሪ ግን ለምሳሌ ከአንድ እስከ 25 ቢ፣ ከ26 እስከ 50 ሲ፣ እስከ 75 ዲ፣ እስከ 100 ኤ፣ ልክ እንደዚህ አይነት አሰራሮችን ነው ሲሰሩ የነበረው። እና አንዳንዶቹ በጣም የሚያሳዝኑ ነገሮች አሉ። እነዚህ ወደፊት መስተካከል አለባቸው። በቀጣይ ወይም በ2016 ደግሞ የተሻለ ውጤት ይመጣል ብዬ ተስፋ አደርጋለሁ። ተማሪዎችም ለዛ እንዲሁም መምህራኖችም የበኩላችሁን አስተዋጽኦ አድርጉ። ስለዚህ እስኪ ወደ እነዚህ ቪዲዮዎች እንሂድ። እንግዲህ እኔ እስካሁን ያልሰማሁት ውጤት ነው ያለ። ለምሳሌ እዚህ ላይ እንደምታዩት 26 ከ700 እንዴት እንደሆነ አላውቅም። ለማንኛውም እስኪ ቀጥታ ወደ ቪዲዮአችን እንሂድ፣ ምን እንደሚመስል ከሰባት መቶ ወይም እስከ መቶ ከሰባት መቶ ነው ወይ እስከ መቶ 26 መጣ የተባለው ከቶ ግን 26 ከመቶ መጣ እስኮ ለሰበረ አምጥቶ 26 እስኮ ለሰበረው አምጥቶ 26 አንዴን ሸልመው ፕሪስሜን ሸላርሙት አንተ ዘንድሮዋችን ለየ በጥስጥስ ያደረጉት የማማ ትምህርት ተምረው
ምን ያስቀራል? 12ኛ ክፍል ወርቋል እንግዲያውስ መፍትሄውኛ አለ ዘራ ለወዳጆች መፍትሄ ውጤት አመጣልኝም ቤተሰብ ምንኛ ልብራችን አለኩ ዘራ ፍፉት ይላሉ ይገላግላሉ ዘራ ለወዳጆች መፍትሄ የትምህርት ሚኒስቴር ኦኬ ይሄንን በመታየት ጊዜ ኦልሞስት አስተማሪ ነገር ነው ያሁን ትውልድ በጣም የሚገርም አይነት ኦፖርቹኒቲ ያለበት ነው ሁሉንም ነገር ኢዝሊ አክሰስ ማድረግ ይችላል ለምሳሌ ተማሪዎቹ በተለይ ቲክቶክ ገብታችሁ ወይ ደግሞ ሳምቲንግ የሆነ ያን ያህል እናንተ ጋር ቫልዩ አድ የማያደርግላችሁ ነገር ምናምን ላይ ገብታችሁ ታይማችሁን ከመታቃጥሉ የምትፈልጉት ነገር ከሆነ ለክላሪፊኬሽን ከሆነ ተለያየ ለምሳሌ ቪዲዮ ሌክቸሮችን ወይም ደግሞ የተለያዩ ደግሞ በፒዲኤፍ ፋይሎችን ለማግኘት ኦፍ ኮርስ ኢንተርኔት መጠቀም ወይም ደግሞ በኦንላይን አክሰስ ማድረግ ትልቅ ነገር ነው ነገር ግን ሙሉ ታይማችን እዛ ጋር ዌስት ማድረግ የለብንም ዋን ዘንድሮ ማነገት ቀጣይ ጄኔሬሽን ሻሻለሉ መስተካከል እንደኛ 3% ታያልፉ ደህን ከማን 3% ከፋን ባፉ والله ድብደብስ ባደለም ሸክሉ ከባድ ፈተና ነው መስተካከል ያኒ 3% ብቻ ነው ያልፈው ይፈተኑ 800000 የሚያልፈው 27000 ك
كيف تأكلوا يعني أقدر تماري مريم كان يعني تو بند الثلاثة حالات لكن نحن مريم كان يعني أصلاً أمد تمر من عندك كميل لهم كذا تبلاشين على طول نحن مريم كان لكن جبار علم يعني شوف أولادنا وين نحن لبذب هزبنا ويفتنا وقبضنا وأنا أشوف إنه فتنا وقبضنا لأنه مستحيل سبات متوشي سو دب أكيد صح سلزة فتنا وقبضنا فيا حبيب أخوك تسفى تكرت لكبات فتنا تسفى تكرت يعني في ناس تكتي يقرطون ودزة يروحوا مع السلامة انت لكم مجنون يشوف من لا زرامة داني تسمع صوص فري يقول له صوص فري انت عيت ولا زرامة داني تحقق ليش فاكتل كيب جوين وركتل ان لا يقوم الولمون ان عنده امسكوه يازو اربع يمتع اربع زرامة داني تستوت هذا مستحيل يرمنا سمن بتصفر عصم دزي تتوهم اربع كسب بسمته ايش انت مجنون فها مجنون بني جال قبالنا الشاشلة ودك مودك هاي كارم تجاه باربع تتوهم دين متوه عشان تكون الزوجين متوهم لكن اربع انت مجنون انها تصفى تقرط حبايب قلبي فتلي وندوش خلاص تصفى كورتو وترسها السرعية فلقون لكن فوتو بحين يخشوا يا لك سألوني ودك كانت شكرا سباس متوشي سوت قال يعني مو مجنونة انتي تقدروا كان دلو كوركتنو انها تصفى تكرتو و keep going guys وولاجكهم كذي ولا يلجهنا التاج انكو وصوت انكو تاسي الجمر فعشان كده التاج انكو كلفة شو لجه كلفة برو لاي سرتفكيت من لطفنا اكتب لجه الفوي ليش بركنو اهم بركنو معلف بركنو قن كلفة كبيت التابار الرو زبن يارقو أمي كتماري ولك أساسني ترافيك ولا ما كنا ياسو ما كرمي هذا الناس ويسات ولا تماري يدو أفر كدمي ذا لي بلوت سو كويك أنت ده لا لا تيجي متوسقة بو يدو كل يوم مارو نهيم مسويت الناس يقول ليه لا تعرف كوستني علوت يا كل يوم تماري مالته هذا لا يعني أو تمرت بس لي يدو بتشا يوم مارا لو مالته هذا لا بيتسب مين النجار ما تعرف هلا باش أي تمرت بني عجزة كارا، هو إذا نروح تمرت. زين. إيه نني على لونجدي. بترن تناو كان يعصرت نياك في الجملك كيف تناوت إيد فلكوا. بس زي مثلا كسم ما تو. أربعة ولد شتى فتاني، وده هاي سبعة شتى مارين يلفهم. ببرسنت كم تو سوسي نتقول ببرسنت ثمارين يلف. إيه نني على لونجدي مجمرة. بس كده مو متنقد. نزي كمزل البفيت أسقدهم متنكك على نينن يا وتمرتو فتنو كبار ليون نشالجن بجمرة مزجاجة بينور نورو إيه نجار بالتفت ترى نبارة تمو كقرر ميارين نجار كما تها تماروج كأسرة تنيا كفل كأسرة سدستشي من قبل ما تومنا من تفتن وده أسرة التمارين على فوني توار ليش ألا ما نوني تفتن ليه إذا تمرتي تاسك بسال مستر بيرلون كمار أسم هايليج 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 تمرت ريس برو هايليج عندي تندز أبو زي إنجليز إيه ولا نيكو هايليج ليج ليج هب دي شلا لونا تنوش ليج لا ما عندهم زي كبدا هاي مشي يكبر جيالو إتشالو منام عندي إتش إي أي تبلو يسافر في يا هاي بمن بمن استمرأ على داريك ترى لذي تجت من مالتنا بلا بتايك سيونا سو بتاماكر توسكي سو عطيك تو سو عطيك يكرب تو سو سلك زالر انت بسلك يهمنو راسو في دلاسك بتا جوجل سارش بتارغوز علمتا كالو نتكن تايك اندزار لهم قالو ينجلزانيانا ويسلي لانو من لمالتا فلقونا وترقومو من دنا بتايك سلازي إيه هاي تككن جبا أنا إن ده ترجمون كم من أجر إن ده جبا إن جوجل لا سيرش أرجو كذا بحالانو سو ميتامو أفسي كفت تينك لا تتيالي بارا زبلا أنت ما تبتر ده مو يعني وتك عون جوست ما عم دزر أبيت سو لما أنا يوم هاي لك دوس مالتنا تناسو راس وشي راس بيزو تمانو درجامي تحدث عن الجندز أبيت يا عصرول التنيا كفلوش قلت ايه كم نقر بطعم ناسو الراسة الصابين هقرنو باكم نقرنو ملاكشو مالك
እኔ ትላንትና አጋሽ ፍሬ ስታንዳፕ ኮሜዲ መግለጫም ይመስል ነገር ማሰማው በጣም ለሰው ምንም ነው ከማታ ተማሪ 12 ሰው ነው ያለፈው እኔ ቁጥሩን እርግጠኛ አይደለም 3% ነው በአጠቃላይ ያለፈው ስሙን ያመጡት ስንት ሰው ናቸው ያባሉ ስሙን እንዴት ይመጣ 25 26 እኔ በእርግጠኝነት እነዚህ ስሙን ያመጡት ሰዎች በጣም ጂኒየስ ሰዎች ናቸውና መስ ያሉሆነውን ሞልቶ ነው ትምርት ምስተር ለመቀው እንደዛ ብለን ለፈው እንጂ ስሙን አይመጣ